ኢትዮጵያ በቀንድ ከብት ሀብት ከአፍሪካ ቀዳሚ ስትሆን አሁን ላይ 62 ሚሊዮን የበሬና ላም 32 ሚሊዮን የበግና 30 ሚሊዮን የፍየል ብዛት እንዳላት መረጃዎች ያሳያሉ። ይሁን እንጂ በየዓመቱ ከሚፈጸመው 25 ሚሊዮን የቀንድ ከብት እርድ ከ12 እስከ 13 ሚሊዮን ወይም ከ50 በመቶ በላይ የሚሆነው ቆዳ በተለያዩ ምክንያቶች እንደሚባክን የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት መረጃ ያመለክታል። እንዲም ሆኖ አሁን ላይ የቆዳው ዘርፍ ለሀገሪቱ 100 ሚሊዮን ዶላር አመታዊ ገቢ የሚያስገኝና ለ30 ሺህ ዜጎች ቀጥተኛ የስራ ዕድል ፈጥሯል። በተለይ ከቅርብ ጊዜያት ወዲህ የቆዳ ዋጋ በመቀነሱ እየተጣለ እንደሚገኝና በሌላ በኩል ደግሞ የቆዳ ፋብሪካዎች ቆዳና ሌጦ በማጣት ቆዳ ከውጭ ሀገር ጭምር እያስመጡ እንደሆነ ይነገራል። ለዚህ ደግሞ ምክንያቱ ቆዳ እየተሰበሰበ እንዳልሆነና የግብይት ስርዓት ችግር መሆኑን የጠቆሙት የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ዳኛቸው ሽፈራው ችግሩን ለማቃለል የተሰሩ ስራዎችን ገልጸዋል። የቆዳ ፋብሪካዎችም ድሮ እዛ ሆነው ቆዳን ከሚጠብቁ ወደታች ወርደው ቆዳ አቅራቢዎች ጋር፣ ቆዳ ሰብሳቢዎች ጋር በሎጂስቲክም ደረጃ አግዘው አብሮ እንዲሰበስቡ አቅጣጫ ተቀምጦ አንዳንድ ካምፓኒዎች መሰማራት የጀመሩበት ሁኔታ ነው ያለው። የኢትዮጵያ ቆዳ 90% ያህሉ ጥራት የሌለው ሲሆን ለጥራቱ መጓደል ምክንያቶቹ ከእርድ በፊት የቆዳ በሽታዎች መኖርና ከእርድ በኋላ 90% እርድ ከቄራ ውጭ የሚከናወን በመሆኑ ተገቢውን ጥንቃቄ አለማድረግ እንደሆነ ተጠቅሷል። በመጪዎቹ በዓላት ከፍተኛ እርድ የሚፈጸምባቸውና በዓመቱ ከሚሰበሰበው ከ20 እስከ 25% ያህል ቆዳና ሌጦ የሚሰበሰብበት መሆኑን ያስታወሱት ዋና ዳይሬክተሩ ጥንቃቄ የሚሹ ጉዳዮችን አስረድተዋል። በባህላዊ ደረጃ ሲታረድ በተለይ የበሬን ቆዳ አጥንት ይከሰከስበታል፣ የቶታሊ ቆዳን ያጠፋል። የበግም የፍየልም ስንወስድ አብዛኛው ጥንቃቄ ስለማይደረግ ስለሚቀደድ ለቆዳ ጥራት ችግር ነው የሚፈጥረው። ከዛ ውጪ እንደታረደ በተወሰነ ሰዓት ደግሞ ተሰብስበው በጥንቃቄ ወደሚፈለገው ቦታ ያለመሄድም ችግር፣ የትራንስፖርት ችግሮችም አሉ። እነዚህ ተወስዶ አጠቃላይ የቆዳ ጥራታችን ላይም ብዙ መስራት እንደሚጠበቅብን ያሳያል ተብሎ ነው የሚወሰደው። የቆዳው ዘርፍ ሀብት ትልቅ የልማት ምንጭ ሊሆን የሚችል በመሆኑ መሰረቱን የበለጠ ለማስፋት እየተሰራ እንደሆነ የገለጹት አቶ ዳኛቸው ህብረተሰቡም ቆዳ ሀብት፣ ጤንነትና ጌጥ መሆኑን መገንዘብ አለበት ብለዋል። እኔ ኢንዲቪጁዋሊ አንድ በጋር እጄ ብዙ ብርን ባላገኝበት እቺ የበግ ቆዳ ፕሮሰስ ሆና 2-3-4-5 ዶላር የምታመጣ ናት። ይሄ ደግሞ ተሰብስበው አገር ይቀይራል። ልክ የኢትዮጵያ እናቶች፣ የኢትዮጵያ አባቶች፣ የኢትዮጵያ ሰዎች ከየመቀነታቸው ሰብስበው በቢሊየን አባይን እየገነቡ እንዳሉት እያንዳንዷ ቆዳ ተሰብስባ ቢሊየን ዶላር ታመጣለች። ሚሊየን የስራ እድል ትፈጥራለች። በዛ አስተሳሰብ ለቆዳ ሲታረድም ሲሰበሰብም ኢቨን እርዱ ከመካሄዱ በፊት እንስሳው በሕይወት እያለም ጭምር ለቆዳ ያለን አስተሳሰብ መቀየር ያስፈልጋል። የኢትዮጵያ ቆዳ ኢንዱስትሪዎች ማህበር ዋና ጸሐፊ አቶ ዳንኤል ጌታቸው በበኩላቸው በበዓላቱ ቆዳና ሌጦን ለመሰብሰብ አስፈላጊው ዝግጅት መደረጉን ጠቁሞ የአፍሪካ ነጻ ገበያ እድልን በቆዳው ዘርፍ መጠቀም እንደሚያስፈልግም ገልጸዋል። እኔ የአፍሪካ ገበያ በጣም ትልቅ ገበያ ነው። 1.2 ቢሊዮን ህዝብ አካባቢ የሚኖርበት አህጉር ላይ ነው ያለ ነው። ያ ደግሞ የነጻ ገበያው ራሱን የቻለ ትልቅ ግብ አድርገን ከሰራ ነው። በተለይ በቆዳና በቆዳ ውጤቶች የአፍሪካውያን በጣም ተጠቃሚ ናቸው። የኢትዮጵያ ቆዳ ደግሞ በዚህ በጣም ታዋቂ ነው። የኢትዮጵያ ቆዳ የበግም የፍየሉም የበሬውም ቆዳ በጣም ታዋቂ የሆነ ነው። አፍሪካውያን ይወዱታል። ይህንንም ደግሞ ለማድረስ ቆዳው መሰብሰብ አለበት። ስለዚህ እነዚህ አይነት ስራዎችን እየሰራን ነው ያለ ነው። የቆዳው ዘርፍ በቀጣይ ለሀገሪቱ 1.2 ቢሊዮን ዶላር ገቢ እንዲያስገኝና ለ1 ሚሊዮን ዜጎች የስራ እድል እንዲፈጥር ታቅዶ እየተሰራ እንደሆነም ተገልጿል።